ያቀረበችው ጠጅ ከየት እንደመጣችው አላቅም። በእውነት በጣም ነበር የሚጣፍጠው። ተባክ አመለጠ በለኛ አራባ እርሶም ጠጅ ጠጅ መጣልኩ ይችላል። ጎሽ እንደውም ሁሉንም ነገር አሟልቼ እዚሁ ጥልሎታለሁ። ጎሽ ባለሙያነሽ ማለት ነው። ለመሆኑ የተማርሽው? እናቴ ትጥል ነበር፣ ከሷ ነው የተማርኩት። እሺ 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 ግሩም ነው ግሩም ነው ግሩም ነው። ጎሽ እንዴት ነው ታዲያ ቤት ውስጥ ተመችቶሻል? አባ አሁን ማድ ሜለርሶ በጣም ተመችቶኛል። አይዞሽ አይዞሽ ሁሉም ይልፋል። ዳዊት ልጅቷም ነገ ነው የምመጣው እንግዲህ። እሺ አዎ ሰንዳ ሰንዳ ብሎ መጠበቅ ነው። እሺ አዎ እሺ ሶስተኛው ተጥፈው አለፍ። በቃ ሶስተኛው ተጥፈ እኔ ያለው እየወጣው ነው። የቱ ጋር ነው? አዩ እሺ አንቺ እንዴ ነው? እሺ እሄ እሺ እሺ አይገባም ነው። አረክ ከና እንደየት ነው ያወቅኩት? እንዴት ድግ ብለሻል? እንግዲህ አደረኝ ተወጥቻለሁ። ልጅዎት እንራከቡኝና እኔ ልሂድ። የለም የለም ቤት ገብተ ነው መኪና ቆም ያለው። በእውነት እውነት? እሺ እሺ ወይ ታሪክ ልሂድ ነው ወይ በሰላም መድረሴን ሰው ሰደ ንገርባትማ። እሺ እሰይ እሰይ እናቴ ይሄ ነው ወበስ ነስቲ ነስቲ ወወይ እኮ ለልብስ የሚሰበሰብበትም ወቅት አይደል? እሺ ከገጠር ሀመናሃር ያድረስ መጣ በዚህ ልሸኝች ነው። ጎሽ ጎሽ ጦር አርጋለች አታዲያ እንደምሳሌ እማዲ ነበር እዛ አባ ዳዊ እንዴ ነው ሰላም አለ ምስገን ምስገን ክብር ይስፋ። አረ ባዛኝቷ ምን ሆነን አንተ ምን ነው ትልቅ ሰውም አይደሉ እንዴ? ምንድነው መስቀል ስሙ ብቻ ዝም ጎንበስም ብለ ጉልበት አስሙ አረግ መልሳለህ ዳዊት እሱ ነው የሚያባት? አዎ እሱ እኮ ነው። አዎ ይድሊ አንቺ ለካ እንደዚህ ምላሳም ሆነሽልኛል ማለት እየዘለፍከኝ ነው? አይ እየሞገስኩሽ ነው። አንተዬ ምንም ሳይ ግን ግብረ ገብም ያለህ አይመስልም። እንደም ወሱ ምን ማለት ነው? አረ አንቺስ ጉደኛ ነሽ። ይኸውልሽ መቅደላዊት ትባላለች፣ ታውቂያት? ሞግዚትሽ ነች። እርጎዬ ይባላል። እርጎዬ እንኳን ደህና መጣሽ። እንኳን ደህና ቆይሽ። ነይ ሳቢ ምስት። እሺ አንቺ ቁጭ በይ። አንተ ምን እግርን አሰማኝም እንዴ? በቃ የተራገፉትን እቃዎች ባስቸኮይ ወደ መጋዘን ይግቡ። ስንት ነው ደጋግሜ የምነግር? ወይ ጉድ። በቃ ጨርሻለሁ። ከዚህ በኋላ ደግመን እንዳትደውል። ምን አይነት ደነዝ ነው ባካችሁ? ሄሎ በጣም ይቅርታ ባክ። ባንክ ቤት እኮ ገብቼ ኔትወርክ የለምናም ብለውኝ ነው። እንዴ ምንድነው አንተ ለ250 ሺህ ብር እንደዚህ የሚያንገበግብ? በቃ ነገ ጧት አስገባላለሁ። ምን አይነቱ ነው ባካችሁ? ምንድነው ለምን እንደምታነሽው? አሃ አለ እኮ ንጉስ ነው። እንዴት እየበላ ሌላ ነገር ታስባለህ እንዴ? ለወድ መስሎኝ እንዲምለፋ ንጉስም እኮ የሚያከብረው እህል ነው። ከዚህ በኋላ ሀል እየበላል እንዲህ አይነት ነገር እንዳይደገም። ዘለቅናታ
እቺ ምን አይነት ዋነች ባካችሁ? ወዲን ነው ምን ማለት ነው ደግሞ? እሱ ምን አገባሽ? ማድስ አይነሳ እንዴት ትነሳለህ? አይስ ምን እየፈጩ ጥሬ ነው ባካችሁ? አንተዬ አሁን አንተ ነህ የኔ አባት። ስሚ እንደምትከርም ይሁን እሺ? እንቢ ምትይ ከሆነ ጆሮሽ እንደዚህ አንጠልጥዬ ወደ መጣሽበት ነው መመለስሽ። እቺ ባላገር ሀገርም ማስላል ይመስሉኝ ባላገር የተባልኩ። አይድል አይ ባላገር። አንቺ ልጅ ባለቤት ሻወቀ እንደሆነ ሁላችንም ይጨርሰ ያውቃልኩ አምኖበት ነው ማለት ምንም አንደባበቅልኩ። አንድ አብታም ከኔ ፍቅር ይዞታል ካልደበረ ኪሱን ላራግፍለት አልኩት። እሺ ግን እንካ ግን አትንካ ሆነሽ በደም ባራግፍለት ብሎ ላከኝ። በጣም ይገርማል እንደዚህ አይነት ወንድም አለ። እኔ ቦና ንቄ ነበር ምገልሽ። ስለሚወደኝ አምነኛል። እኔም ማሳያለሁ እንጂ ምንም አልሰጥ። ምን አይነት ጊዜ ላይ ነው የደረስነው? ባልሚስቱን ሂጂ ከሌላ ወንድ ጋር ተዝናንተሽ ገንዘብ ይዘሽ ነው ብሎ የሚልክበት። አሁን ጭቅጭቁን ተውና ያጉረኛ ጓደኛ አይመጣም እንዴ? ይመጣል። ትንሽ እንቀምቅምና ለሂሳቡ ይደርሳል። ደውለለት ነበር? አው ደውይለታል። እንግዳ ቤት ስለመጣበት ደግሞ ቀርቶ ቀዳሚያችን እናጉል እንዳያረግበት አይቀር። ኃይለኛ ደንፉ ላይ ነው ያለው። ዊንታን ያለችበት ቤት ነው ምን ይለው ብሎኛል። አስተናጋጅ ብርጭቆ። እሺ አንቺ ላባት የምኑ ነሽ? ሰራተኛው። ላንቺ ደግሞ ሞግዚትሽ። ደግሞ ሞግዚት ምንድን ነው? ሞግዚት ማለት አሳዳጊ ነው። አሳዳጊሽ ነኝ። አረግ አይ እንዴ ሆዶ ይስቆሉ። አሁን እኔን ምን ነው የምታሳድጊኝ? ከዚህ በላይ ትልቅ እኮ ነኝ። ማለቴ ትምህርት ማስጠናሽ፣ ትምህርት ቤት ስትጀምሪ ትምህርት ቤት መውሰድሽ ነኝ ነኝ ነው ይሁና። በይ እባክሽ አንቺ ዝም በይ። ነይ ወደዚህ። ምን ነይ ሩሙ በዚህ በኩል ነይ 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 ተከታይ በዚህ በኩል ነይ ነይ ነይ። ማናት? ያባትሽ እጮኛ ናት። አረግ አይ ደም የወለደ ሰው እጮኛ ይታጭለታል እንዴ? ወአዲስ አበባ አለችም ማማ ዘውዴ። በእኛ ሀገር እኮ ምንም ያልጀመሩ ናቸው የሚታጭላቸው። ወሮክ ባይሆን ውሽማ ነው የሚባል። ቆይ አንቺ በዚህ እድሜሽ እነዚህ ነገሮች ሁሉ እንዴት ልታቂቻለሽ? እናቴ ናች አስተማረች። ይሄ ምንድነው? ይሄ ምን ቴሌቪዥን ነው ምናምን የሚባለው? እሱን ለማየት እንደጓግቼ እንደነበር። እና እንዴት አገኘሽ? ተመቸሽ? አረክ አረተኝ እናቴ። አረ በጣም ነው የሚሰለች። ከሱ የዋው ተረት ይበልጣል። ማለት ይሄ ትላንት ያሳየሽኝ ይሄ ፊልም ነው ምን ያልሽው? እሱ እናቴን ብትነግረኝ ተረት ልብ ሰቅዞ ነው የሚይዝ። አረግ ዛሬስ እግዚአብሔር ሰላምታም የለ? ምን ይገትራል? እግዚአብሔር ይመስገን። አንቺ ልጅ ስርዓት ሲያጂ እንደሚያድግ ልጁኝ። እሺ መቼ ነው አበይ ጋር የምትወስደኝ? እሱም ደውሎ ነበረ መግደላዊት ይዛሽ ትሄዳለች። ደግሞ ምንድነው የሚሸተኝ? ጠጅ ጥዬ ነው። ዛሬ ማራል ሰው አለ እሱ ነው የምትጠጣው። እሺ በሉ በይታንሽ። እግዚአብሔር ያክብርልኝ። እንዴት ከረምከበይ? ለሁልሽ እንዴት ነሽ አንቺ? እኔ ቆማም እግዚአብሔር ይመስገን። እንዴት ነው ተመቸሽ? አሁን መልካም ነው። የወደፊት አንዶናራችን ሲወቀ ፈጣሪ ይመስገን። ምን ነው ያልተመቸሽ ነገር አለ እንዴ? አረ ሁሉም ሸጋ ነው። እውነትም ትቆይ አፈሽ እኮ ይጣፍጣል። ብታይ ወወይ ስለርሶ ብዙ ነገር ነው የምታወራኝ። ምንም ነገረችሽ? አረግ ሁሉንም። እንዴት ነው አባትሽ እየተንከባከበሽ ነው?
ብታያቤ ከተማውን እንዲሁ ሲያዞሬ ነው የሚል። አረ ወሽ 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 እንት ታረገማ አንድ ቁብ ነገር ሰራ ማለት ነው አይደል? እነት እንዴት ነው ጠጁ ተመቸ? በጣም ቆንጆ ነው። ለምን አትሞክሪም? ልሞክር ብለን? አዎ ይጂና ብርሌዘሽ ነኝ። ለኔ እንኳን ብርጭቆ ይሆነልኝ። ይሻላል? Cheers. አንቺ ልጅ ይሄ በሽር ደዳ የምትናገሪኝ ንግግርሽን ብታቆም ይሻልሻል። አለበለዚያዛ ወደ በጎችሽ ነው ምልክሽ። አግንቸ ነው? ታዲያ ለምን አልተመቸኝም ብለሽ ለምን አትይጂው? እዚያ እንዴ ሰው በጋለ እሱን ላገር ብዬ ነው። አንቺ ልጅ እንዴ አትጂም እንዴ አንቺ? ራፍንጂ ልጅ እኮ ናት። ምን እቺ ልጅ ናት? ካሮጊት ጋር ይዋለች ይሄው እንዳሮጊት አመተኛው ነች። ነገረኛ የኔ ፍቅር አልጨረስከም? ጨርሻለሁ መጣው። ና በእናት ድጋሚ ናፍቀኛል። እሺ እኔ ምልሽ እንዴት የደና ነገር? በጣም ቆንጆ ነው። 75% ደርሷል። እንግዲህ በቅርቡ አንድ ዶልፊን ገዛለህና ስራህን ትጀምራለሽ። እሺ አፍጥኝውና ቶሎ ጨርሽ። ጫፍሽን ነካለው ካለ ግን ወየውለት። እኔ በፍቅር የተጎዳው ሰው ነኝ። ዳግም መጎዳት አልፈልግም። ታዲያ ለምን አልተመቸኝም ብለሽ ለምን አትይጂ? በሴቶች ትልቅ በደል እንደደረሰበትና አንጀቷ አሮ እንደሞተ ነው የሚያውቀው። እኛ ማል ችግር ይሆናል እንዴ? ዝም ብሎ እንደላም ማለት ነውሽ። ፍቅር ላይ ትኮ የተበሳጨችብህ አንተ ልጅን በመካደ ነው። ከኔ ጋር የማያቸውን ወንዶች በሙሉ ይቀጠቅጣቸው። የዳዊት ህመም በሽታ ነው እያልሽኝ ነው? ምን ሆነ ነው አንተ? ምንድን ነው ዛሬ ደግሞ እንደዚህ ደስተኛ ያደረገው? መቼም ተሞት የተመለሰ ሰው ስራ አይመርጥም አይደል? አምኖበት ነው። አንቺ በሱ ተስፋ ቆርጠሻል አይደል? ባይሆን ውሽማ ነው። ግን በሰላም ነው? አፍን ዝጋ። ሰው ሁሉ እሱን እየፈራ ወዳታለን። እልህ ይዞኝ እንጂ በጣም ነው የምወድሽ። ግን ፍቅር ይመስልሃል? ይዋ ሊደር እንጂ አህያ የጅብ ናት ይል ነበር አባቴ። ገለብኩ እንዴ? እየዘለፍከኝ ነው? ሴቶችን ከኔ በላይ የሚያጣቸው የለም ነበር። እኔም ማሳያለሁ እንጂ አልሰጥም። ለዳዊት መነጋገር እንችላለን? አግኝቼ ነው። ግን ደግሞ አንቺ ልትፈቶ እኔ እንደሚያገባኝ ቃል ገብቶልኛል። ወዲስ አበባ አለችም እማማ ዘውዴ። አንድ ቀን ብቻ ላግኝ። ሴት አይደለች? የትም አታመልጠኝ። ከሌላ ሴት ጋር ፍቅር ጀምሮ አገኘሁት። ከነገ ጀምሮ ከዚህ ይወጣል። ደግሞኛ አሁን ልከፍቱ ብንለው ነው ርኩስ መናፍስት ተጫዎች። ቆይንት ሴት እንዳለቀጠጥ ነው ነገር እየው ማድረግ ስሚል ወርሽን አቁሚና በቶሎ መኪና ውስጥ ነው። ላንቺ ያለው ላንቺ ይሆነ። ስለውኩስ ደስ ብሎኛል። የምታውቂው ነገር አለ ይቃል። ረባዛኝ ብርታ ብቻ ርበትንቱ የረብቺ ከዚህ ኩን መጣ ምንች ልጅ እሺ ግን ዛሬ ከምን ታጥጣ? እቺ ልጅ ማስቸግርሽ አርጎና ምን ታንተ እንደምታስባቸው አይነት ሴቶች ብትሆን። አዎ 99% የነበረው የሴት ልጅ ጥላቻይ 100 ይሞላል ማለት ነው። አሁን አንደብር ለጠጅ ጠጣ ብለሽ እንዲህ አልሽ። እንደ ሰውማ ውስኪውን አፍሽ በመጣ በቃ መግበ ይልኝ ማለት ገርዬ እንደው በሞቴ ንገረኝ እንደው ውስኪ ከስሙ በስተቀር ምን አስቀምሶት ያውቃል? አንቺን ታገባው እኮ ነው የተውኩት። እኔን አዞልሃል ዝም ብለህ በላ። የስተማን እንደው አንዳንድ ጊዜ ድህነት እንደው ሀብት ነው። እውነቴ ነው። ድህነት እንኳን ሀብት ሆኖ አያውቅም። እንደዚህ እያልክ ራስህን አታዝናል። ያልኩም ብቻ አድርግ። መቼም
በዚህ እድሜ እንደ ልጅ ታዝዛለሁ ብዬ አንድ ቀንም አስቤው አላውቅም። ደግሞ አፋር ላይ ብለህ ታወራለህ? ስም መብትል ነው የሚሻለው። ጨጭበል። ለምንድን ነው ዝም ብለህ? ዝም ብዬ እንደ በግ ስነዳለች ጭራሽ እንደ ሰው ማለት ታያለሽ አይደል? ሞጅ ሞጅ። አራት እርግማ አምናለሁ። ግን ማን ነህ? እሱን ጊዜ መልሷል። ሁላችንም እናስበው ለራሳችን ብቻ ነው። እኔ ለሃያ ምናምን አመታት አመቂ ያስኩት ሁነት እንዲገለጽና እናቴ መረፍት እንድታደርግ ፈልጋለሁ። ስለደበከኝ ደግሞ እረግማለሁ። ዋሸጥሽ አሳድግሽኛል እንዴ? እወድሃለሁ። እስከችኛ አላደመጠች። አንተ ደግሞ በዚህ ነበር ያኮላሸው አይደለ? ዝም ምንም ማድረግ በራስ ፍረድ። ለራስሽ ክብር ባይኖርሽ ለእናትሽ ክብር የለሽ። ስለጠጣ ነው እንጂ ሲጀምር እንደዛ ይናገራል። ስለጠጣ ነው አትወኝ። ይሄን ሰውዬ ከዚህ በፊት ሳይጠጣ አግኝተሽ ታውቂያለሽ? ደግመሽ እዚህ ድርሽ እንዳትይ ነግሬሻለሁ። እኔም ለጥያቄ መልስ ካላገኘሁ ድረስ መምጣቴን አላቆምም። እሱን እናያለና እናያለን እናያለን። በነገራችን ላይ ዛሬ እራት ውጭ ነን፣ ተዘጋጅተሽ ጠብቂኝ። ወይኔ ደስ ሲል። የሰው ልጅ ሊሰራው ይችላል ተብሎ የማይገመት ጭካኔ በመስራት የተካ እና እኔ ሰው እኩላ ሊመሸተው አይቷል። ሁሉን ነገር በደንብ አይታችሁታል? አዎ ለቃ፣ በሚገባ ፈትሸናል። የት ሄዳችሁ? ከኮሚሽን ለማናችሁ? ፖሊስ ሆኖ እንደዚህ አይነት ቆንጆ ሴት ሀብታም ሴት ማግኘት ምን ይላል? የጠየቅኩት ማስረጃ ልሰጠኝ አልቻልክም። ስለዚህ ኃይል እንድጠቀም እያስገደድከኝ ነው። ወፍ ዘራሽ አባትሽን ጅብ አንተ ያቀል ድር ይሌላችሁ ይመስሉ። የምር ግን ተወደኛል። ምን ትመስላለች? ሙዝ አቋም ያደረክ በጣም ጣፋጭ የፍቅር ጊዜያቶችን ነበር አብረን ያሳለፍን። መንኳኳ ዘፈልዩ አጸው የሚለው መጽሐፍ አለሽ? ወጣልኝ ከዚህ እይታ በናሃል ብለሃለች የሚለው ነገር ምን አባብላይ ነበረ? ማታ መቅሌታም ሴት ይሆን አታፍሪም? ስንት ነገር ካስለመድከኝ በኋላ ነው እንዲህ የምትለው? ቢሆንም ግን ህይወት ይቀጥላል። በህግ አምላክ ፖሊስ ተርቺ ሰላስከፈት ድምታለ ወጥቼ አሰጣለሁ በእና አሰጣሻለሁ። ያ ቢብዬ እንዴት ልባጭ እንደሆነ አንቻታቂ አንተ ፈቂ ቢ ዝጊ ቹቹቹቹ ሃይ ሳዝ ባይ ላንሻ ለማጨሽ ብትሰላም ያረ ቅንጣብ የሰው ምርቃት ኢማም ደነዝ ሁለ ሶስ ማስሮልሽ መስዋኔ ለዚህ ምቆ ጥያቄ ስታነሳ ወይ መልሱላል
ቤት ሙሉ ልጅ ወልጄ ኪንጎ ባላለው የተጨበጨበልኝ አብራኝ ማለት የባጃጅ እና የሴት ማለት ነው። ደሞ አፋልኝ ብሎ ያወራልኝ ከዛሬ የሴቶች ጁምባ ጎርፉ ነው ያለሰደ በሱ ቸርነት ነው። ኢትዮጵያ ውስጥ ያላችሁ እንዶች ተመሳሳይ ናችሁ። በኋላ ኪሳቸው ነው ኩምናጣቸው ላፍለከቲ ሰርቶ ለሆድ አንቺ ምን ወደ ላይሽ ነሽ? ምን እኔም ወድሻለሁ አራጎ ማለማስገዛት አፈቅርሻለሁ እቺኛን እንደላም ጠብተ አልተሳሳም። አሃ እየተነካከሳችሁ ነበር። አረ ፍቅር ምን ፍቅር ብቻ እንግዲህ ምን ተሆኑ ላንም ላይ ይጣቀ ባሚሉ ኮላ ውድ ፊክስ ለፖሊስ ናሳቸዋለሁ። በጨበጣ አሳሪው ታሰረ። የተያዘብኝ ባጃጅ ነው ቢሆን ሰበልሽ ምንድን ነው? ሁለት የትገይኛለሽ? የሰራው ስራ ትክክል ነው? ለምን አገላት? ስሜት ማየው ተሻረገን በእና በምንምና በምንም አይነት ሁኔታ እሷ ማጣት አልፈልግም። ምንም ነገር አንተ እንደምታስበው አይደለም። ወጭልኝ። ተማሚ ስሜት ከተማሚ በላይ ማን ይረዳል? አይ ቁጭ አንደቀኝ